بمای شرکانو مدانی لمدانن بمای شرکانو دسی بلن دسی بلن للبلو عمسكنو أدانن بماي شرقالو دسي بلن دسي بلن للبلو عمسكنو أدانن بماي شرقالو إن كان مسكرم هاي سوات كان لم يكبروا عمتاوي يقدسان بوالات بسلام أدرساتشو أدرسن مسكرم هاي سوات كان كم يكبروا عمتاوي يقدسان بوالات ماكل صادقو قدس أنت إلاريوس سماعتات قدس أيوس تاتيوس نا بيت سابو عندهم قدس تيكلا هاريويتنا أبا يوهان الزدب رزقي يجنب بطل እኛስ ለነብነት ያገኘ እንጂ ሌሎችም ስለሚኖሩ እናንተ ስንክሳርና ሌሎች መጻፍት አንብቡ ጠይቁ ሰንበት ትምህርት ቤትም ገብታችሁ ተማሩ እግዚአብሔር አምላካችን ከቅዱሳኑ ረድኤት በረከት ያድለን አሜን ወድ እግዚአብሔር ልጆች ቅዱሳንን ብናከብራቸው ይጨመርላቸው ባናከብራቸው ደግሞ የሚቀንስባቸው ነገር ኖር አይደለም ብናከብራቸው ምንባረከው ምንቀደሰው እኛው ነን ስለዚህ እግዚአብሔር አምላካችን ያከብራቸውን ዳጆች እኛም በቻልናቅም ማክበር አለብን የቅዱሳኑ በረከትን ለማግኘትና ከቃል ኪዳናቸውም ለመካፈል ደግሞ በቻልናቅም በቅዱሳኑ ስም ለድሆችና ለችግረኞች ካላችሁ ነገር ሁሉ ማካፈላችሁ እንዳትዘነጉ እሺ ጎበዞች ሰላም ጤና ይስጥልን በመላለም ትገኙ ወደ እግዚአብሔር ልጆች እንደምን ሰነበታችሁ ደህና ናችሁ እግዚአብሔር ይመስገን ዳራችሁ ተስፋ እናደርጋለን አሜን እግዚአብሔር አምላካችን ስም ዛሬም ዘወትርም የተመሰገነ ይሁን አሜን ይህ በማበረከት ሳንቲ ሌቭጅን የተዘጋጀ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ቅዱስ ቂርቆስ የተሰኘ የኛ የጻናት መራግብር ነው። በዚህ መራግብር ከቅዱስ ቤተክርስቲያን የተማርነው አባቶቻችንና መምህራንን በመጠየቅ ያተርዳናውን ቅዱሳት መጻሕፍትን ስናነብ ያገኘናቸውን እኛ ልጆችን ያስተምራሉ፣ ይመክራሉ፣ ያጽናናሉ፣ ቁም ነገር ያስጨብጣሉ ብለን ያሰብናቸውን ልዩ ልዩ ዝግጅቶች አሰናድተናል። እግዚአብሔር እንደወደደና እንደፈቀደ ከዚህ ሰዓት ጀምሮ እንደተለመደው ሁሉንም በቅደም ተከተል ወደ እናንተ የምናደርስ ይሆናል። ዝግጅቶችን በመስተዋቅ እስከ መራገሩ ፍጻሜ ድረስ አብረናችሁ መንቆየው እኔ አሚን ከበርሻና እኔ ሶሊያና ተፈራ በጋራ በመሆን ነው። እስከ መራገሩ ፍጻሜ ድረስ አብራችሁ እንድትቆዩ መንፈሳዊ ግብዣችን ነው። እሺ ሶሊያን ከመደምጣሽ እንኳን እናቆያችሁ። እሺ ልጆች ባለፉ እህታችን ሶሊያና ማበረከት ሳማገልገል ፈልጋለሁ ብላ ነበር። ያው ዛሬም አብራ ማገልገል ጀምራለች። ሶሊያና እንኳን በዘምጣሽ እንኳን ደህና ቆየሽ። እስቲ ዛሬ ለልጆች ምን ይዘሽላችሁ መጥሻል? እሺ ጀብሽ ጥልኝ ዛሬ ለልጆች ይዤላችሁ የመጣሁት ግጥም ነው። የግጥሜ ርዕስ ፈሪሃ እግዚአብሔር። የመልካም ግብር መገለጫ በገጽ የሚታይ ያማረ መልክ መውጫ የጥበብ መጀመሪያ የአርበኝነት በረከት ለሰማይ ርስት መንገድ ለጽድቅ ስራ ትሩፋት የመልካም ጊዜ መወደሻ የአዲስ ዘመን መዳረሻ መግባረ በረከት ማስገኛ ምድራዊ ሰማይ ድል ማጽኛ የሚሆነን ዋናው ነገር ፈሪሃ እግዚአብሔር ልብ በተግባር ማሳየት ለማወጣ ምድራዊ ዕውቀት ከመጣፋፋት በምድራዊ ሀብት ማመን ብቻ የእግዚአብሔርን ኃያልነት የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር በመፈጸም ብቻ በአለም ላይ ከደረሰው የስጋ መከራ በላይ የሚመጣው የነፍስ መከራ ያይላል በፈሪሃ እግዚአብሔር ካልኖርን በቀር ከምድራዊ ህይወት ማማር ይሻለናል በእግዚአብሔር ፍቅር መኖር መጽሐፉ እንዳለ ለሁለት ጌታ መገዛት እንደማይቻል ሁለት ድስት የጣደ ሁለቱንም አሳረረ ሃይማኖተ ቢስና ፈሪሃ እግዚአብሔርን ያጓደለ ሰርቄ ልክበር ወሽቼ ልደር ያለ ህንጻ ሃይማኖትን በክህደት ፈንቅሎ የጣለ እርሱ የሞት ሞት ነው የነፍስን ስራ ያቃለለ የአብርሃም ስራ ለዘሩ የይስሐቅ ምግባር ለመከሩ የሆነን ዘንድ ለስራችን ፈሪሃ እግዚአብሔር ይኑር በልባችን ፈሪሃ እግዚአብሔር ይኑር በልባችን ወስባለ እግዚአብሔር እሺ ሶሊያና ቃሉን ሰማለን
አሚን ቃልዎትን ያሰማል። እሺ ልጆች ከግጥሙ ብዙ ቁም ነገር ትምህርቱን አገኛችሁበት ተስፋ እናደርጋለን። አሁን ደግሞ በየሳምንቱ መዝሙር መስጠናል ወንድማችን አብጻጋ ዛሬ መዝሙር አስጠናናል። ተከታተለን እንመለስ። እሺ ልጆች እንደምን ሰነበታችሁ? ለዛሬ አንድ መዝሙር ይዤላችሁ መጥቻለሁ። እሱም አርሴማ ቅድስት የሚለው መዝሙር ነው። አብራችሁን ትዘምራላችሁ። አርሴማ ቅድስት ቅድስት ወሰማይት አርሴማ ቅድስት ቅድስት ወሰማይት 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 ሰማይት አርሴማ ቅድስት ወሰማይት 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 ሰማይት አርሴማ ቅድስት። እሺ ልጆች መዝሙሩ ይሄንን ይመስላል። አሁን ደግሞ ግጥሙን ጽፈን እንመለስ። አርሴማ ቅድስት ቅድስት ወሰማይት አርሴማ ቅድስት ቅድስት ወሰማይት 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 ሰማይት አርሴማ ቅድስት ወሰማይት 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 ሰማይት አርሴማ ቅድስት። እሺ ልጆች አሁን ግጥሙን ጽፋችሁ እንደተመለሳችሁ ተስፋ አደርጋለሁ። አሁን አንድ ላይ ዜማውን እንለዋለን። አርሴማ ቅድስት ቅድስት ወሰማይት አርሴማ ቅድስት ቅድስት ወሰማይት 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 ሰማይት አርሴማ ቅድስት። እሺ ልጆች መዝሙሩ ይሄንን ይመስላል። እሺ ልጆች እዚህ ጋር እህታ ስላለው እህታውን እንዳረሱት አብራችሁን ትዘምራላችሁ። አርሴማ ቅድስት ቅድስት ወሰማይት አርሴማ ቅድስት ቅድስት ወሰማይት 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 ሰማይት አርሴማ ቅድስት ወሰማይት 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 ሰማይት አርሴማ ቅድስት። በአጠቃላይ መዝሙሩ ይሄንን ይመስላል። ለቀጣይ ሳምንት ሌላ መዝሙር ይዤላችሁ እመጣለሁ። እስከ ሳምንት መልካም ሳምንት። Thank you.
ልጆች ከመዝሙር ጥናት ተመልሰናል። መዝሙሩ ለስጠና ለወንድማችን አብጸጋ እግዚአብሔር አምላክ ቃሉን ያሰማልን። አሜን ቃሉን ያሰማልን። ያገልግሉ ዘመኑን ይባርክልን። አሜን።